የሰራተኞች ጥያቄና የመንግስት ክልከላ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ዓለም አቀፍ የሰራተኞች ቀንን በአዲስ አበባ መስቀል አደባባይ ለማክበር የያዘው ፕሮግራም ክልከላ ስለገጠመው መሰረዙን ያስታወቀው በያዝነው ሳምንት ነበር ኮንፌዴሬሽኑ በየአመቱ ሚያዝያ 23 የሚከበረውን ዓለም አቀፍ የሰራተኞች በዓልን በአዲስ አበባ በቅርንጫፎቹ በሚገኙባቸው የሀገሪቱ ክፍሎች ለማክበር እቅድ እንደነበረው ገልጿል ነገር ግን ዝግጅቱ በከተማው ባለስልጣናት መከልከሉን ኮንፌዴሬሽኑ የገለጸ ሲሆን ፖሊስም በአዲስ አበባ ውስጥ በዕለቱ የሚካሄድ የሚያውቀው ሰልፍም ሆነ ስብሰባ የለም ብሏል 48ኛውን ዓለም አቀፍ የሰራተኞች ቀን ሜዴይን ምላሽ የሚፈልጉ የሀገሪቱ ሰራተኞች ጥያቄዎች ናቸው ያሏቸውን በመያዝ ለማክበር አቅዶ ነበር ለዚህም የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በአሉ ለማክበር ቅድመ ዝግጅት ሲያደርግ ቆይቶ እንደነበር አመልክቶ ነገር ግን ባለፈው ሰኞ መያዝያ 23 ቀን በመስቀል አደባባይ ይካሄዳል የተባለው ክብረ በዓል መሰረዙን ገልጿል የአዲስ አበባ ከተማ መስተዳደር የጸጥታ ቢሮ ስለ መርሃ ግብሩን ለመሰረዝ ተገደናል ሲል የሰራተኞች ማህበራት ኮንፌዴሬሽን አስታውቋል ኮንፌዴሬሽኑ በዋናነት ለሰራተኞች የደሞዝ ጭማሪ እንዲደረግ ዝቅተኛው የሰራተኞች ደሞዝ ወለል እንዲሻሻልና እንዲወሰን የዓለም አቀፉ የሰራተኞች ቀን በዓል ዝግጅት ላይ በሰላማዊ ሰልፍ ለመጠየቅ አቅዶ ነበር የአዲስ አበባ ከተማ ፖሊስም ዓለም አቀፉን የሰራተኞች ቀንን አስመልክቶ የከተማው ፖሊስም ሆነ የአስተዳደር አካላት የሚያውቁት ምንም አይነት ስብሰባ አለመኖሩን አስታውቋል ስለዚህ በከተማዋ ውስጥ ሰኞ መያዝያ 23 ቀን 2015 ዓ ም ምንም አይነት የአደባባይ ኩነት ወይም ሰልፍ አለመኖሩን ያሳወቀ ሲሆን ህግን የማስከበር ተግባሩንም አጠናክሮ እንደሚቀጥል አሳስቧል የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የሰማኮ ፕሬዚደንት አቶ ካሳውን ፎሎ ሰልፉን ለማካሄድ ከሚመለከታቸው አካላት ፈቃድ ማግኘታቸውን ነው የሚያስረዱት በበዓሉ ወቅትም ሰራተኞች የሚያቀርቧቸው ጥያቄዎች በግልጽ የሚታወቁና ከህይወቱ ጋር የተያያዙ መሆናቸውን እነዚሁ አካላት ጠንቅቀው እንደሚያውቁ አቶ ካሳውን ይገልጻሉ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በአመት አንድ ጊዜ በሚከበረው በዓሉ ላይ ተገኝቶ ህጋዊና ሰላማዊ በሆነ መንገድ ጥያቄዎችን አቀርባለሁ ማለቱ ህግን የተከተለ አካሄድ መሆኑን የሞያው ሰዎች ይገልጻሉ በዚህ ላይ የኮንፌዴሬሽኑ አመራር ቀደም ብለው የሰልፉን ዓላማና ይዘት ዘርዝረው በማስረዳት ከሚመለከታቸው አካላት ፈቃድ ካገኙ በኋላ ብዙም ሳይቆይ ክልከላ መጣሉን በመጥቀስ ድርጊቱ በጣም እንዳሳዘናቸው አቶ ካሳውን ይገልጻሉ ረጅም ዘመን ያስቆጠረው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በተለያዩ የአስተዳደር ስርዓቶች ስር ያለፈ መሆኑ ይታወቃል በርካታ ቁጥር ያለው ሰራተኛ በአሁኑ ጊዜ በሀገሪቱ ጎልቶ የሚታየውን የኑሮ ውድነት መቋቋም ስላቃተው ጥያቄውን በህጋዊ መንገድ ማቅረቡ ተገቢነት ያለው ነው የሚሉት የህግ ሰዎች ይህም በሀገሪቱ ህገ መንግስት የሰፈረ መብት መሆኑን ያስረዳሉ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 30 የመሰብሰብ ሰላማዊ ሰልፍ የማድረግ ነጻነትና አቤቱታ የማቅረብ መብት በሚለው ስር አንድ ማንኛውም ሰው ከሌሎች ጋር በመሆን መሳሪያ ሳይዝ በሰላም የመሰብሰብ ሰላማዊ ሰልፍ የማድረግ ነጻነትና አቤቱታ የማቅረብ መብት አለው ከቤቶች ውጭ የሚደረጉ ስብሰባዎችና ሰላማዊ ሰልፎች በሚንቀሳቀሱባቸው ቦታዎች በህዝብ እንቅስቃሴ ላይ ችግር እንዳይፈጥሩ ለማድረግ ወይም ሰላማዊ ሰልፍ ሰላምን ዲሞክራሲያዊ መብቶችንና የህዝብን የሞራል ሁኔታ እንዳይጥሱ ለማስጠበቅ አግባብ ያላቸው ስርዓቶች ሊደነገጉ ይችላሉ ሁለት ይህ መብት የወጣቶችን ደህንነት የሰውን ክብርና መልካም ስምን ለመጠበቅ የጦርነት ቅስቀሳዎችን እንዲሁም ሰብአዊ ክብርን የሚነኩ የአደባባይ መግለጫዎችን ለመከላከል ሲባል በሚወጡ ህጎች መሰረት ተጠያቂ ከመሆን አያድንም ይላል በሕገ መንግስቱ ላይ በግልጽ እንደተመለከተው ሰዎች በቡድንም ይሁን በተቋም ደረጃ ህጉን አክብረው ሰላማዊ ሰልፍ የማድረግ መብታቸው የተጠበቀ ነው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ሰራተኞችም እንኳንስ በበዓላቸው ማለትም በአለም አቀፉ የሰራተኞች ቀን ቀርቶ በማንኛውም ጊዜ ቢሆን ሰላማዊ ሰልፍ የማድረግና አሉን የሚሏቸውን ጥያቄዎች ማቅረብ መብታቸው መሆኑ ሊታወቅ ይገባል ሰራተኞቹ በዓላቸውን በሚያከብሩበት ወቅት በተመሳሳይ ሁኔታ ሊመለሱልን ይገባቸዋል ያሏቸውን ጥያቄዎች ለማቅረብ ተዘጋጅተው ነበር ለዚህም ህጉን ተከትለው የመንግስት አካልን ፈቃድ አግኝተዋል ሰልፉ በሰላማዊ መንገድ እንዲጠናቀቅና ከተያያዘለት ዓላማ ውጭ እንዳይውል እንዲረዳም ኮንፌዴሬሽኑ አራት ሺህ የሚጠጉ አባላቱ በጥበቃና ስነ ስርዓት በማስከበር ስራው እንዲሰማሩ አዘጋጅቶ ነበር ይሄ ሰልፍ የታሰበው ሜዴ በአልን በመስቀል አደባባይ ለማክበርና ያሉንን ጥያቄዎቻችን ለመንግስት ለማቅረብ ነው ይሄ ነው ሰልፉ የታሰበው ነገር ግን ሰልፉ እንዳናደርግ ተከልክለናል የተከለከል ነው በአዲስ አበባ ከተማ አስተዳደር ጸጥታ ቢሮ ነው ሰልፉን በአደባባይ ሰልፍ ማድረግ እንደማንችል የተነገረን ማለት ነው በአንድ ሀገር የኢኮኖሚ ውስጥ ሀብት ተብለው የሚጠቀሱት በዋነኛነት የሰው ኃይል መሬትና ካፒታል ናቸው በአንድ ሀገር ኢኮኖሚ ውስጥ ሀብት ተብለው የሚጠቀሱት በዋነኛነት የሰው ኃይል መሬትና ካፒታል ናቸው የሰው ኃይል ተብሎ የሚጠቀሰው የጉልበትና አእምሮዊ ስራን የሚሰራው የሰራተኛው ክፍል ነው ይህ የሰራተኛ ክፍል አለም ያለፈችበት የኢኮኖሚ ስርዓትን ተከትሎ ብዙ ውጣ ውረዶችን አልፏል ለመብቱ መከበር የተለያዩ ትግሎችን አድርጓል ከፍተኛ የሚባሉ መስዋዕትነቶችንም ከፍሏል ኢዜማ የሰራተኞች መብትና ጥቅም ይከበር በሚል ርዕስ ባወጣው መግለጫ እንደ ኤውሮፓ አጣጠር ከ መቶ ዎቹ እስከ 19ኛው መቶ ክፍለ ዘመን መጨረሻ ከፍተኛ የሆኑ ትግሎች በተለያየ ወቅትና በተለያዩ ሀገራት በከፍተኛ መጠንና ድግግሞች የታዩባቸው ጊዜያት እንደነበሩ ያስታውሳል በነዚህ ጊዜያት በዋነኛነት በሰራተኛው ክፍል ከሚነሱ ጥያቄዎች መካከል የተመቻቸ የሥራ ሁኔታ ደሞዝ እና ተያያዥ ሌሎች መብቶች ነበሩ የኢትዮጵያ ሠራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት አቶ ካሳውን ፎሎ በወቅቱ ሊቀርቡ ታስበው የነበሩ ጥያቄዎች ከሠራተኛው መብትና ጥቅም ጋር የተገናኙ እንጂ ሌላ የፖለቲካ ዓላማ ያላቸው እንዳልነበሩ ይገልጻሉ እንግዲህ እኛ ልናነሳ ያሰብ ነው ወይም የሠራተኛው ጥያቄ በጣም ግልጽና በተደጋጋሚ ስነሱ የነበሩ ጥያቄዎች እንጂ አዲስም አደሉም ባለፈው አመት ሜዴ ላይ ያነሳናቸው ነገሮች ናቸው አንዳንዶቹ እስካሁን ተግባራዊ አልተደረጉም የሚል ጥያቄ ነው ለምሳሌ ኑሮ ውድነት የሁሉም ጥያቄ ነው ኑሮ ውድነት ላይ ኑሮ ውድነት አለና መንግስት ከጋዝና አውጥቶ ይደጉሙ አይደለም ጥያቄያችን እናቃለን ሄደ ሀገር መንግስት ነው ይህም ማድረግ እንደማይችል እናቃለን ስለዚ ከኑሮ ውድነት ጋር ተያይዘው ምን ምን ማሻሻዎች ብደረጉ ይሻላል የሚል ጥያቄ ነው ያለው አንደኛው የስራ ግብር ብትቀነስ ፊልድ ሲወጣ አበል ላይ ይቀነሳል አበል ላይ የሚቀነሰው ቁርስ አልጋ ምሳ እራት ሆኖ አምስት መቶ ብር በቀዋል ነው አንድ ሰው ፊልድ ሲወጣ አምስት መቶ ብር በላይ ካገኘ ታክስድ ነው ይላል አሁን በ500 ብር አልጋም አይገኝም አይደለም ምግብ በአሁኑ ሰዓት ማለት ነው በግል ድርጅቶች ሰራተኞች ደራጁ አንዳንድ ሰሪዎች አንደኛ መደራጀት አይፈቅዱላቸውም ብደራጁም ደግሞ ከደረጃ ዝቅ ማድረግ መሪዎቹን ከቦታ ቦታ ማዛወር አሊያም ደግሞ ማሰናበት ከዛ አልፎም አንዳንድ ቦታ ላይ ይታሰራሉ ለረጅም ጊዜ በተካሄደው የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ታሪክ ውስጥ ሰራተኛው ከራሱ ጋር ከተያያዘ ጥያቄ ውጭ ሌላ የፖለቲካ አቋም በመያዝ የተንቀሳቀሰበት ጊዜ እንደሌለና አሁንም ይህ ሰራተኛ ለሰላም ያለው አቋም እጅግ ከፍተኛ መሆኑን አቶ ካሳሁን ያስረዳሉ አሁን ባለው የሀገራችን ነባራዊ የፖለቲካ ስርዓት ምክንያት ቀደም ተብለው በሰራተኛው ከሚነሱ ጥያቄዎች በዘለለ የከፋ ችግር ይታያል ያለው የኢዜማ መግለጫ ሰራተኞች የተመቻቸ የሥራ ሁኔታን ከመጠየቅ ይልቅ የሚገኙ የሥራ ዕድሎችን ለመጠቀም በሀገሪቱ ግዛቶች ተንቀሳቅሰው መሥራትና ሀብት ማፍራት ስጋቱን ገልጿል በአትላንቲክ ባህር ላይ የተፈጸመው የባርነት ንግድ ተጽዕኖ ምንም እንኳን አለም ብዙ ርቀት የተጓዘች ቢሆንም አሁንም በቆዳ ቀለም ላይ የተመሰረቱ ማግለሎችን ከማስተናገድ አልቆመችም ይህንንም ማህበረሰቡን በትምህርት በማነጽ የማኅበራዊ ግንኙነት ሚዛንን ማስጠበቅ ዓላማ ያደረገ ነው የኢትዮጵያ ሠራተኞች ማኅበራት ኮንፌዴሬሽን ባለም አቀፉ ሠራተኞች ቀን ሊያቀርባቸው የነበሩ ጥያቄዎች ቢታገዱም ማህበሩ ግን አሁንም ቢሆን ከመንግሥትና ከሚመለከታቸው አካላት ጋር ውይይት ለማድረግ ዝግጁ መሆኑን ፕሬዚደንቱ አቶ ካሳሁን ፎሎ ገልጸዋል